አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሁሌም ለእናንተ አሪፍ አሪፍ ነገሮችን ይዞላችሁ የሚቀርበው አሪፍ ሚዲያ ዛሬም ለእናንተ የዲቪ 2023 መሙላት ለምትፈልጉ በሞባይላችሁ እንዴት አድርጋችሁ መሙላት ትችላላችሁ የሚለውን ይዤላችሁ ቀርብ ያለው ማለት ነው። ነገር ግን ዲቪ ለመሙላት የሚያስፈልጉ የተለያዩ ዶክመንቶች አሉ። ከነዚህ መካከል አንደኛው ፎቶግራፍ ነው። ፎቶግራፍ ባክግራውንዱ ነጭ የሆነ ፎቶግራፍ ያስፈልጋችኋል። ስለዚህ 600 በ600 የሆነ ፎቶግራፍ የእናንተ ከሆነ ቤተሰብ ካላችሁ ለቤተሰቦቻችሁ እስከ ልጆች የልጆችንም የሁሉንም ያካተተ ፎቶግራፍ 600 በ600 ስኩዌር የሆነ ፎቶግራፍ ልታዘጋጁ ይገባል ማለት ነው። ይሄንን ካዘጋጃችሁ በቀላሉ በሞባይላችሁ መሙላት ትችላላችሁ ማለት ነው። ይሄንን ለእናንተ ይዤላችሁ ቀርብ ያለሁኝ። ከዚሁ ጋር በተያያዘ ለእናንተም ባለትዳር ከሆናችሁ ለባለትዳርም ለሌላችሁ ልጆች ላሏችሁም ለሌሏችሁም ለሁላችሁም የሚሆን አድርጌ ነው ያዘጋጀሁትኝ። ስለዚህ ስቴፖቹን ተከትላችሁ በመሙላት ተጠቃሚ መሆን ትችላላችሁ ማለት ነው። አሁን ወደ ፎርም አሞላሉ እንገባለን። መጀመሪያ ምንድን ነው የምናደርገው? ክሮም እንገባለን። ክሮም ወይም ደግሞ ጎግል ላይ እንገባለን። እንደምትመለከቱት እገባለሁኝ። ከዛ በኋላ ይሄው ሰርች ማድረጊያው ላይ ጎግል ላይ ምን አደርጋለሁኝ? ዲቪ 2023 ብዬ ጽፋለሁኝ። ይሄው እዚህ ጋር መጥቶልኛል። እሱን ክሊክ እናደርጋለን፣ ሰርች እናደርጋለን ማለት ነው። ይሄው በምትመለከቱት መልኩ የዚህ አይነት ፔጅ ይከፍትልናል። የመጀመሪያዋል ኤሌክትሮኒክ ዳይቨርሲቲ ቪዛ ምትለዋን እሷን ክሊክ እናደርጋለን። እሱን ክሊክ እንዳደረግን የዚህ አይነት ፔጅ ይመጣልናል። ይሄንን ወደ ላይ ስክሮል እያደረግን ወደ ላይ እንሄዳለን። ወደ ላይ ስክሮል ካደረግን በኋላ ይሄው በአረንጓዴ እንደምትመለከቱት ኢንትሪ ምትለዋን ክሊክ እናደርጋለን። ይሄው እሷን ክሊክ ስናደርግ ወደዚህ አይነት ፔጅ ያመጣናል። እዚህ ጋር ካፕቼ ኮድ እንድናስገባ ይጠይቀናል። እሱን በትክክል አይተን እናስገባለን። እሱን ካስገባን በኋላ ይሄ ወደ ታች ወረድ ስናደርገው ሰብሚት ሚል አለ። ሰብሚት ስንለው የዚህ አይነት ፔጅ ይመጣልናል። እዚህ ጋር እንግዲህ የምናስገባው ሰዎች አጠቃላይ ኢንፎርሜሽን የምንሞላበት ነው። የመጀመሪያው ላይ እንግዲህ ስንመጣ ላስት ኦር ፋሚሊ ኔም ይላል። ላስት ኦር ፋሚሊ ኔም ማለት የአያታችሁ ኔም ነው፣ የአያታችሁ ስም ነው። ስለዚህ እዚህ ጋር የአያታችሁን ስም ታስገባላችሁ። እኔ ዝም ብዬ እናንተ ለማሳየት ስለሆነ አህመድ ልበለው። ከዛ ቀጥሎ ምን ፈርስት ኔም ይላል። ፈርስት ኔም ማለት የራሳችሁ ስም ነው። የራሳችሁን ስም ትጽፋላችሁ። እኔ ዝም ብዬ እዚህ ጋር አብዱ ልበለው፣ አብዱ ለዋለሁኝ። ከዛ ቀጥሎ ሚድል ኔም ይላል። ሚድል ኔም ማለት የአባታችሁ ስም ነው። የአባታችሁን ስም ታስገባላችሁ። እኔ ዝም ብዬ ሙሐመድ ልበለው፣ ሙሐመድ ለዋለሁ ማለት ነው። ከዛ ቀጥሎ ወደ ላይ ስክሮል ስታደርጉት ጾታችሁን ነው የሚጠይቃችሁ። ጀንደር ይላል እዚህ ጋር ወንድ ከሆናችሁ ሜል የሚለውን፣ ሴት ከሆናችሁ ደግሞ ፊሜል የሚለውን ክሊክ ታደርጋላችሁ። እኔ ሜል የሚለው ላይ አደርጋለሁ። ከዛ ወደ ላይ ስክሮል ስታደርጉት አሁንም እዚህ ጋር ምን ይጠይቀናል? በርዝ ዴት ወይም ደግሞ የተወለድንበትን ቀን ይጠይቀናል። ይሄ በርዝ ዴት ትክክለኛውን ቀን ነው የምትናገሩት። ፓስፖርት ናምበራችሁ ላይ ያለው ቁጥር ነው የምታስገቡት፣ በእንግሊዘኛው ማለት ነው። በፈረንጅ ቀይራቸው የምታስገቡት እዚህ ጋር እናስገባለን። ይሄው እኔ ቀን ልስጠው 06 1989 እለዋለሁኝ። ከዛ ወደ ላይ ስክሮል ስታደርጉ የተወለዳችሁበትን ከተማ ይጠይቃችኋል። ስለዚህ የተወለዳችሁበትን ቦታ እዚህ ጋር ታስገባላችሁ ማለት ነው። ከተማ ነው የምታስገቡት፣ እኔ አዋሽ እለዋለሁኝ። ይሄው ምንድን ነው ሲቲ ዌር ዩ አር ቦርን ይላችኋል። የተወለዳችሁበትን ሀገር ነው የሚለው። እዚህ ጋር ኢትዮጵያ ከሆናችሁ ኢትዮጵያ፣ ሌላ ቦታ ከሆናችሁ ደግሞ ያላችሁበትን ሀገር ትመርጡለታላችሁ ማለት ነው። እኔ ኢትዮጵያ ስለሆንኩኝ ይሄው ኢትዮጵያን እመርጥለታለሁኝ። ይሄው እዚህ ጋር ኢትዮጵያ እለዋለሁኝ። ቀጥሎ ምንድን ነው ስድስተኛ ላይ ካንትሪ ኦፍ ኤሊጂቢሊቲ ፎር ዲቪ ፕሮግራም ይላል። ተመራጭ ነው ወይ ማለት አሜሪካ የሚገቡና የማይገቡ ሀገራት ስላሉ የእናንተ ያላችሁበት ሀገር አሜሪካ ለመግባት የተፈቀደ ነው ወይ ይለናል። እዚህ ጋር የስ እንለዋለን፣ አዎ እንለዋለን። የስ የተፈቀደ ነው ካልነው በኋላ ወደ ላይ ስክሮል እናደርገውና ይሄው ሰባተኛ ላይ ፓስፖርት ይለናል። እንግዲህ ፓስፖርት ላይ ያለውን ኢንፎርሜሽን እናስገባለን ማለት ነው። የመጀመሪያው ምንድን ነው ቅድም በነገርኳቸው መሰረት ላስት ኔም ይላል። የአያታችሁን ስም የምታስገቡት ፓስፖርታችሁ ላይ ባለው መሰረት፣ ቅድም በሞላ ነው መሰረት ይሄው አህመድ አብዱ፣ ከዛ ሚድል ኔም ላይ ወይም ደግሞ የአባት ስም ላይ ደግሞ ቅድም የሞላሁትን ሙሐመድ እለዋለሁ ማለት ነው። ይሄው ቅድም የሞላችሁትን ቀጥታ ፓስፖርታችሁ ላይ ያለውን ትሰጡታላችሁ። እኔ ሙሐመድ እለዋለሁ። ከዛ ቀጥሎ ምንድነው ፓስፖርት ነምበር ነው የሚጠይቀን። ፓስፖርት ነምበራችን እዚህ ጋር እናስገባለን። ኢፒንና ኢትዮጵያ ከሆናችሁ ያላችሁበትን የፓስፖርት ነምበሯን በትክክል በተቀመጠበት መልኩ እዚህ ጋር እናስገባለን። ይሄው እኔም አስገብቻለሁኝ።
ከዛ በኋላ ምንድነው የሚጠይቀን? የፓስፖርታችን የሚያበቃበትን ኤክስፓየሪ ዴት ይጠይቀናል። እዚህ ጋር ኤክስፓየሪ ዴት ፓስፖርት ላይ የተቀመጠውን በትክክል እናስገባለን። ከላይ መንዙን ወሩን ይጠይቀናል። ወር ላይ እናስገባለን ኤክስፓየር የሚያደርግበትን። ከዛ ቀኑን ዴይ ላይ የሚለው ላይ ደግሞ ቀኑን እናስገባለን። ከዛ ቀጥሎ ምንድነው አመተ ምህረቱ ፓስፖርታችን ኤክስፓየር የሚያደርግበትን አመተ ምህረት እዚህ ጋር እናስገባለን። 2024 ልበለው እኔ። እሱን እናስገባለን። ከዛ ቀጥሎ ወደ ላይ ስክሮል እናደርጋለን። ስክሮል ስናደርገው እዚህ ጋር ካንትሪ አውቶሪቲ ኦፍ ኢሹዋንስ ሚላለ ይሄንን ፍቃድ የሰጣችሁ ወይ ነው ፓስፖርቱን የሰጣችሁ ሀገር ነው የሚለው። እኔ ኢትዮጵያ ስለሆነ ያወጣውትኝ ኢትዮጵያን መርጣለሁኝ። እናንተ ያንን ፓስፖርቱን ያገኛችሁበትን ሀገር እሱን ትሞላላችሁ። እኔ ኢትዮጵያ ያለዋለሁ ማለት ነው። ከዛ በኋላ ምንድነው ሁለት ምርጫዎች መጣሉ እዚህ ጋር። ፓስፖርት የሌላችሁ ከሆነ ፓስፖርት ማግኘት የማችሁበት ኦፕሽኖች ካሉ እዚህ ጋር መሙላት ትችላላችሁ። እኔ ግን ፓስፖርት ስላለኝ በፓስፖርት እሞላለሁ ማለት ነው። ከዛ ስክሮል ስናደርገው ይሄ ወደ ታች ስታመጡት ፎቶግራፍ የምናስገባበትን ይጠይቀናል። ፎቶግራፍ እንግዲህ 600 በ600 ሳይዝ ያለው ነጭ ባክግራውንድ ያለው ነው የምናስገባ። እሱን ለማስገባት ይሄው እዚህ ጋር ፋይሉን የምናገኝባትን ቦታ እዚች ጋር ይሄው እንደምታዩ እሷን ነካና ፋይሉን ያስቀመጥኩትኝ ያለኝ ያዘጋጀሁትኝ እሱ ጋር ገባለሁ። ይሄው እንደምትመለከቱት ይሄው እዚህ ጋር ገባና ይሄንን ፋይል እመርጥለታለሁ ማለት ነው። ይሄን ፋይል ስመርጥለት ይሄው በዚህ መልኩ ያመጣልኛል። ከዛ በኋላ ስክሮል አድርገዋለሁኝ ወደ ላይ። ወደ ላይ ስክሮል ስናደርገው ምንድነው የሚመጣው እዚህ ጋር የሚጠይቀን ነገሮች አሉ። እዚህ ጋር ምንድነው ሜሊንግ አድሬስ የሚል ይመጣልናል። ሜሊንግ አድሬስ ላይ የመጀመሪያው ኢንኬር ኦፍ የሚል አለ፣ ኦፕሽናል ነው። እሱን እናልፈዋለን። ከዛ ቢ ላይ አድሬስ ላይን ዋን የሚለው ላይ አድሬስ ላይን ዋን እንግዲህ ፖስታ ሳጥን ቁጥር ነው የሚያስፈልገው። ፒኦ ቦክስ ብለን እንሞላለን ማለት ነው። ፒኦ ቦክስ ብለን እንጽፋለን። ከዛ ቀጥሎ ሲ ላይ አድሬስ ላይንቱ ነው የሚለው። አድሬስ ላይንቱ እሱም ኦፕሽናል ነው፣ እናልፈዋለን። ሲቲ ወይም ታውን የሚል አለ። ፖስታ ሳጥን ቁጥሩን ያወጣችሁበት ቦታ ነው። እኔ ከአዋሽ ስለሆነ ያወጣሁትኝ አዋሽ እለዋለሁኝ። አዋሽ እንለዋለን። ከዛ ቀጥሎ ምንድን ነው የዲስትሪክቱን ወይም ደግሞ ክልሉን ወይም ዞኑን ትጠቅሱለታላችሁ። ዞን ስሪ አፋር ነው የኛ፣ እኔ ያለሁበትኝ ያወጣሁበት ዞን ስሪ አፋር እለዋለሁኝ። ከዛ ቀጥሎ ፖስታል ኮድ ወይም ደግሞ ዚፕ ኮድ የሚላለ ው እንደ ሀገሩ ጎግል ላይ ሰርች ስታደርጉ ታገኙታላችሁ። እኔ የአፋርን አስገባለሁኝ ማለት ነው። ይሄው የአፋርን አስገባለሁኝ። ከዛ ቀጥሎ ካንትሪ የሚለው ላይ ያው ሴሌክት አደርጉና ኢትዮጵያ የሚለውን ትሞላላችሁ። እናንተ ያላችሁበት ነው የምትሞሉ። እኔ ኢትዮጵያ ስለሆንኩኝ ኢትዮጵያ የሚለውን እመርጥለታለሁኝ ማለት ነው። ይሄው ኢትዮጵያ ለዋለሁኝ። ከዛ ካንትሪ ዌር ዩ ሊቭ ቱደይ የሚላለ አሁን እየኖረችሁበት ያለውን ሀገር ይላል። ኢትዮጵያ ከሆናችሁ ኢትዮጵያ፣ ከኢትዮጵያ ውጭ ከሆናችሁ ከኢትዮጵያ ውጭ ብላችሁ ትሞላላችሁ ማለት ነው። ያው እኔ ኢትዮጵያ እንሞላለሁኝ። ይሄው ኢትዮጵያ እለዋለሁ። ከዛ ቀጥሎ ፎን ነምበር ነው የሚጠይቀን። ስልክ ቁጥራችሁን ኦፕሽናል ነው፣ ከፈለጋችሁ ማስገባ ትችላላችሁ፣ ካልፈለጋችሁም ደግሞ መተው ትችላላችሁ። እኔ ዝም ብዬ ላስገባ። ፕላስ 251 ታስቀድሙና ስልክ ቁጥራችሁን ታስገባላችሁ። እኔ ዝም ብዬ ራንደም የሆነ ቁጥር ላስገባለት፣ ይሄው ይሄን አስገባለታለሁኝ። ቀጥሎ ምንድን ነው ኢሜይል አድሬስ ነው የሚጠይቃችሁ። ኢሜይል አድሬስ ኢሜይላችሁን ታስገባላችሁ ማለት ነው። እኔ የራሴን ኢሜይል ላስገባለት፣ ይሄው የኔን ኢሜይል አስገባለታለሁኝ። ሁለተኛው ላይ ኮንፊርም አድርጉት ራሱን ኢሜይሉን፣ የመጀመሪያውን ኢሜይል ኮንፊርም አድርጉ ነው የሚለው። መልሰን ራሱን እንጽፋለን ማለት ነው። ይሄው አስገባለታለሁኝ። ከዛ ቀጥሎ ወደ ላይ ስናደርገው የትምህርት ደረጃችንን ነው የሚጠይቀን። እንግዲህ እናንተ እንዳላችሁበት የትምህርት ደረጃ ፕራይሜሪ ስኩል፣ ሀይ ስኩል፣ ሀይ ስኩል ዲግሪ የሚል አለ። እነሱን እናንተ ያላችሁበትን ዩኒቨርሲቲ ዲግሪ ከሆነ ዩኒቨርሲቲ ዲግሪ፣ እናንተ ያላችሁበትን የትምህርት ደረጃ መሙላት ትችላላችሁ። እኔ ያው የተወሰነ ግራጁዌት ወይም ደግሞ የማስተርስ ኮርሶች የአንድ ዓመት ኮርሶች ወስጃለሁ። ስለዚህ ሰም ግራጁዌት ሌቭል ኮርስስ ብዬ እለዋለሁ ማለት ነው። እሱን ከሞላኝ በኋላ ወደ ላይ ስክሮል እናደርገዋለን ማለት ነው። ከዛ በኋላ ስክሮል እናደርጋለን። ስክሮል ስናደርገው ወደ ላይ ምንድን ነው የሚመጣልን? የጋብቻ ሁኔታ ነው የሚጠይቀን ማለት ነው። 14ኛ ላይ አሁን ያለውን የጋብቻ ሁኔታ ይጠይቀናል። ያገባችሁ ከሆናችሁ ሜሪድ እንለዋለን፣ ያላገባችሁ ከሆናችሁ ደግሞ አንሜሪድ ብለን እንቀጥላለን ማለት ነው። ግን ሁለቱንም ላሳያችሁ እዚህ ጋር። ስለዚህ ሜሪድ በሚለው አድርጌ ላሳያችሁ ማለት ነው። ሜሪድ የሚለው ላይ ሁለት ኦፕሽኖችን ያሳየናል። አንደኛው የመጀመሪያው ኦፕሽን የሚያሳየን ሜሪድ ሆኖ ባለቤታችሁ የዩኤስ ሲቲዝን ያልሆነች ወይም ደግሞ አሜሪካዊ ያልሆነች እና ሁለተኛው ላይ ደግሞ ዩኤስ ሲቲዝን የሆነች ነው ኦፕሽን የሚለው። እኔ ሜሪድ ብዬ የአሜሪካ ሲቲዝን ያልሆነች የሚለውን ኦፕሽን
እመርጥለታለሁ ማለት ነው። ይሄው እሱን ከመረጥኩ በኋላ ስክሮል ሳደርገው ታች የልጆችን ሁኔታ ይጠይቃል። እዚህ ጋር ልጅ ካላችሁ የልጆችን ቁጥር ተጠቅሳላችሁ፣ ከሌላችሁ ኮንቲኒው ነው የምትሉት። እኔ ልጅ ላላቸውም እንዲሆን ይሄው ልጅ አለኝ ብዬ ይሄው 3 ብዬ ልጅ እሞላለታለሁኝ። በዚህ መሰረት ከዛ ኮንቲኒው ለዋለሁኝ ማለት ነው። ልጅ የሌላችሁ ግን ቀጥታ ኮንቲኒው ነው የምትሉት። ልጅ ካላችሁ ልጅ የልጆችን ቁጥር ትጽፉና እንቀጥላለን ማለት ነው። ይሄው ኮንቲኒው ለዋለሁ። ኮንቲኒው ስንለው የዚህ አይነት ፔጅ ያመጣልናል፣ ፓርት 2 ማለት ነው። ፓርት 2 ላይ ስንገባ ምንድነው እንግዲህ የመጀመሪያው የሚጠይቀን የባለትዳር ከሆነን የሚስታችንን ነው እየጠየቀን ያለው። እዚህ ጋር ሴት ከሆነች የምትሞላው የባሏን፣ ባል ከሆነ ደግሞ የሚስቱ ነው የሚጠይቀው። ስለዚህ እዚህ ጋር ያለውን እንሞላለን ማለት ነው። እዚህ ጋር እንግዲህ ቅድም እኛ በሞላ ነው መሰረት ላስት ኔም አለ፣ ከአያት ጀምረን ከዛ የራሳችንን ስም ሚድል ኔም ላይ እንሞላለን። ከዛ ቀጥሎ ደግሞ የአባት ስም እንሞላለን ማለት ነው። በዛ መሰረት ቅድም ባሳየኋችሁ መሰረት እንሞላለን። እኔ ለምሳሌ ይሄው አሚን አላለሁኝ፣ ከዛ አብዱ አልኩኝ፣ ከዛ ሙሐመድ የሚለውን ልቀይረው። እዚህ ጋር ይሄው ሙሐመድ የሚለውን ልቀይርና ሁሴን ልበለው። ይሄው ሁሴን እለዋለሁኝ። ከዛ በኋላ በዚህ መሰረት በርዝ ዴት ይጠይቀናል፣ የተወለደችበትን ቀን። እያንዳንዱን ቅድም እኛ የሞላናቸውን ነገሮች ከፓስፖርት ውጭ ያሉትን እስከ ፎቶግራፍ ድረስ እንሞላለን ማለት ነው። ጾታዋን እንሞላለን፣ እንደገና ደግሞ ያለችበትን ሀገር፣ የተወለደችበትን ሁሉን ይጠይቀናል። በዛ መሰረት የሚስታችንን እንሞላለን። ቅድም በሞላንበት ከላይ በሞላንበት መሰረት ወደኋላ ተመልሰን ማየት እንችላለን። ይሄው በዛ መሰረት ጀንደር እንሞላለን። ከዛ በኋላ ያለችበትን ሀገር አሁን የምትገኝበትን እንሞላለን። ከዛ በኋላ ካንትሪ የት እንደሆነች እሱንም እንሞላለን። ከዛ በኋላ ቀጥሎም ደው ፎቶግራፏን እናስገባለን ማለት ነው። በዚህ መሰረት ፎቶ እናስገባለን። ከዛ ቀጥሎ ሁለተኛው ምንድን ነው የቻይልድ ናምበሯን፣ የመጀመሪያው ልጅ ቁጥር አንድ ምንድን ነው እዚህ ጋር የሚጠይቀን የልጃችንን ነው። እዚህ ጋር የአንደኛው ልጃችን መጀመሪያ እንሞላለን። ይሄው እንደምትመለከቱት የተወለደበትን እድሜውን፣ ጾታውን ወንድ ነው ወይስ ሴት ነው የሚለውን፣ ከዛ በኋላ የተወለደበትን ቦታ፣ እንደገና ደግሞ አሁን የሚገኝበትን ቦታውን፣ ከተማውን፣ ሀገሩን እንጠቅሳለን። ከዛ ቀጥሎ ፎቶግራፍ መጀመሪያ ልናዘጋጅ ይገባል። የግል ፎቶግራፍ 600x600 ሳይዝ የሆነ ፎቶግራፍ ሊኖረን ይገባል። በዚህ መሰረት የሶስትንም ልጆቻችንን እንሞላለን ማለት ነው። እንደምትመለከቱት እስከ ፎቶቸው ድረስ ሞልተን እንጨርሳለን። በዚህ መሰረት እንግዲህ ሞልተን ስንጨርስ ኮንቲኒው እንለዋለን ማለት ነው። እዚህ ጋር ያለውን ኮንቲኒው እንለዋለን። እሺ ያላገባን ከሆነ ስለሚለው ደግሞ ይሄው አንሜሪድ እንለዋለን። አንሜሪድ ካልን በኋላ ወደ ላይ ስክሮል እናደርገዋለን። ስክሮል ስናደርገው ይሄው ኮንቲኒው የሚል ይመጣል። እኛ ኮንቲኒው እንላለን። ላላገባን ይሄው ኮንቲኒው እንለዋለን። ከዛ በኋላ የዚህ አይነት ፔጅ ይመጣል። የሞላነውን የምናረጋግጥበት ነው። አረጋግጡ ይለናል። ይሄንን በሙሉ ከላይ ውስጥ ከታች ድረስ በደንብ እንመለከተዋለን ማለት ነው። እያንዳንዱን ኢንፎርሜሽን፣ ስማችንን፣ ፓስፖርታችንን፣ እያንዳንዱ እድሜ፣ ቁጥር፣ ቀን፣ ሁሉን ነገር በሙሉ በደንብ አስተካክለን መሙላታችንን በደንብ አረጋግጠን እናየዋለን። አረጋግጡ ይለናል። ይሄው በዚህ መሰረት ስክሮል እያደረግን እያንዳንዱን የሞላናቸውን ኢንፎርሜሽኖች በሙሉ በትክክል መሙላታችንን እናረጋግጣለን ማለት ነው። ይሄው በዚህ መሰረት አረጋግጠን ስጨርስ ይሄው እዚህ ጋር ሰብሚት የምትል በአረንጓዴ የምትመጣለች እሷን ክሊክ እናደርጋታለን ማለት ነው። አረንጓዴዋን ሰሚት እንላታለን ማለት ነው። ይሄው እንደዚህ ስናደርገው ይሄው ሞልተን ጨርሰናል፣ ሳክሰስፉል ይለናል ማለት ነው። በዚህ መሰረት ሳክሰስፉል ካደረገ በኋላ ይሄው እዚህ ጋር የምትመለከቱትን ኮንፊርሜሽን ነምበር የሚላለ ይሄው እዚህ ጋር ተመልከቱት፣ ኮንፊርሜሽን ነምበር። እሱን ነምበር ኮፒ አድርገን ወይም ደግሞ ስክሪንሾት አድርገን ያው ሲመጣ በዚህ መሰረት ስለሆነ ሰርች የምታደርጉትም የምታገኙትም ይሄንን ኮንፊርሜሽን ነምበር ስክሪንሾት አድርጋችሁ ልታስቀምጡት ይገባል ማለት ነው። በዚህ መሰረት መሙላት ይቻላል ማለት ነው። ውድ የአሪፍ ሚዲያ ተከታታዮች የዲቪ 2023 አሞላል ይሄንን ይመስላል። የቀሩት ጥቂት ቀናቶች ናቸው። ቶሎ ለመጨረስ መሞከር ይኖርባችኋል። ጊዜ መስጠት አይገባችሁ የምትሞሉ ከሆነ። ስለዚህ በዚህ መሰረት ፎርሙን መሙላት ትችላላችሁ ማለት ነው። ቪዲዮን እንደወደዳችሁ ተስፋ አደርጋለሁኝ። ላይክ እና ሼር ኮሜንት ማድረጋችሁን እንዳትረሱ። ለዛሬ ይሄን ያክል ካልን ይበቃናል። ወሰላሙ አለይኩም ወራህመቱላሂ